ሰላም ጤና ይስጥልኝ የወርድ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወርድ ክፍል ፓራሻት ሽሞት ሲሆን ይህም ሁለተኛው የወርድ መጽሐፍ ነው አምስቱ ብሔራዊ መጽሐፍ ሁለተኛው ነው ማለት ነው እንግዲህ ይህ ወርድ የሚጀምረው ዘጸአት የአንድ ብሎ ይጀምራል እስከ ምዕራፍ 5 ቁጥር እስከ ምዕራፍ 6 ቁጥር 1 ላይ ድረስ ይደርሳል ማለት ነው እዚህ ላይ እንግዲህ ይህ መጽሐፍ የሚነግረን የእስራኤል ልጆች ወደ ግብጽ ከሄዱ በኋላ ሁሉም ወደዚህ የገቡት ህዝቦች 12 ነገደ ሰለማት ነው 70 ነፍሳት ነው የገቡ ከዛ ከገቡ በኋላ እንዴት እንደኖሩና ምን ምን ነገር እንደገጠማቸው እናያለን ማለት ነው መጀመሪያ እንዲላ በእለ ሽሞት ብኔ እስራኤል ሀባይ ምጽራይም ያዕቆብ ኢየሱ ቤቶ ባው ይልና 12 ነገደ እስራኤል በዝርዝር ይዘረዝራል ከዚያ በጨረሻ በኋላ እንግዲህ በይሂ ኮል ነፍሽ የሪህ ያዕቆብ ሽቪም ነፍሽ ላይ እንግዲህ ወደ ግብጽ ወረዱት 70 ህዝቦች ናቸው 70 ሰዎች ማለት ነው በሰባዎቹ የዓለም ህዝቦች ቁጥር ማለት ነው ለሚታወቀው በአለም 70 አይነት ህዝቦች አሉ። ከዛ ደግሞ የእስራኤል ልጅ ደግሞ አሁን እንግዲህ ያው ከዚህ ጀምራ ማለት ነው እስራኤል ታሪክ ስለዚህ 71 ማለት ነው እንግዲህ በአለም 70 ህዝቦች አሉ። ይሄኛው እስራኤል ሲጨመር 71 መሆኑ ነው። ምክንያቱም የባቢሎን ግንብ ለመስራትና ፈጣሪን ለመቃወም በገነቡበት ጊዜ ያለን ፈጣሪ ይህን ሐሳባቸውን አልተቀበለም ስላልተቀበለ እነዚያን ህዝቦች ለሰባ ህዝቦች አድርጎ በተናቸው ከዚያም ሰባ አይነት ቋንቋ እንዲሆን አደረገ ማለት ነው ስለዚህ በአለም ሰባ አይነት መሰረታዊ ቋንቋዎች አሉ ማለት ነው አሁን ዛሬ ብዙ ቋንቋዎች ቢኖርም ዋና መሰረታቸው ሰባ አይነት ቋንቋዎች ናቸው ህዝቦችም ሰባ ናቸው ያው ንጉስ ሰንሃሪብ የሚባለው ህዝቡን ስላቀላቀለ ነው እንጂ ማለት ነው ለኢሳይያስ 10 ምዕራፍ 10 ቁጥር 13 ላይ እንደጻፈው ስለዚህ የእስራኤሎች በግብጽ ከገቡ በኋላ ምን ይላል ወነ እስራኤል ፓሩ በይስርጹ በይርቡ በአጽሙ በመወድ መወድ በትማሌ ሀረጽ ወጣም ይላል እስራኤል ከግብጽ ወደ ግብጽ ከገቡ በኋላ የእስራኤልን የግብጽ ምድር ሞሏት ይላል ከዚያ በኋላ ምን ማለት ነው በማለት የቶራ ሊቃውንቶች በምድራሽ በአጋዶት በታልሙድ ሁሉ ተጽፎ ተዘርዘ ይገኛሉ። እንግዲህ የእስራኤል ልጆች መጀመሪያ የነበሩት ጎሸን የሚባል ቦታ ነው። ጎሸን ያው መጀመሪያ ዮሴፍ ያዘጋጀላቸው ቦታ ጥሩ ቦታ ነው። እንግዲህ ቦታ ደግሞ ጎሸን ደግሞ አብርሃም መጀመሪያ ምሱ ነበረበት መጀመሪያ ሳራ ጋር ወደ ግብጽ ደወሰ ነበር በዚያ ቦታ ነበር እና ያ ቦታ በጣም ጥሩ ቦታ ነው ለምለም ቦታ በቃ ለሁሉምትና የእስራኤል ልጆች ደግሞ በአንድ ቦታ ብቻ እንዳይቀላቀሉ በማለት ራቅ አርጎ ጎሸም የሚባል ቦታ ተቀመጡ። ከዚያ በኋላ ግን እና ያዕቆብ እና 12 ነገደ እስራኤል እና ዮሴፍ ከሞቱ በኋላ ህዝቡ በጣም በዛ። ሲበዛ ወደ ከተማው በመውጣት ተቀላቀሉ ማለት ነው። ለምሳሌ ኢየሩሳሌም ያለ ሰው ወደ ተላቢ ወደ ሃይፋ ወደዚያ ነገር ይሄደ እንደሚኖረው ሁሉ ወይም በኢትዮጵያ አዲስ አበባ የሚኖር ሰው ወደ ጎንደር ወደ ባህር ዳር ወደ ደቡብ ይያለ እየተበዛ እንደሚሄድ አይነት ማለት ነው። ስለዚህ የእስራኤሎች በቃ በሀገሪቱ በቃ ሞሉ ማለት ነው በዙ። ነገር ግን በመብዛታቸው ብቻ አይደለም ይላል። ከዚያ ግን
ከህዙ ጋር በመቀላቀል ከነሱ ያለም ህዝቦች እንደሚያዩት እንደሚያረጉት ቲያትሮን እንደዚህ በዛን ጊዜ ለነገር ፊልም አልነበረም። በፊልም ፈንታ ቲያትር የሚባል አለ፣ ስፖርት፣ የተለያዩ ነገሮች አሉ። እንደዚያ እነዚያ ነገሮች በዚያ ነገር ተማረኩና በዚያ ነገር ሄዱ ይላል። በዚህ ምክንያት እንደ ግብጾች ለመምሰል ብሪት ሚላ ሳይቀራሱ አቆሙ ይላል። እና እሱ ብቻ የለም ከግብጾች ጋር እንግዲህ እነ ያዕቆብ ከሞቱ እነ ዮሴፍ አስራቱ ነገደ እስከ ከሞቱ እንግዲህ መቼን ወደ እስራኤል ሀገር ተመልሰ የምንሄደው? ስለዚህ እንግዲህ ከዚሁ ከተቀመጥ ከህዝቡ ጋር መመሰላሰል አለብን አሉ። ግን በዚህ ምክንያት የዓለም ፈጣሪ ነቢያት ላከላቸው ማለት ነው። ነቢያቱም አንደኛው አሮን ነው፣ እዚያም ምርያም ነበረች። እነሱ ሁሉ መልእክት አስተላለፉ፣ ነገር ግን አልሰሟቸውም። የዓለም ፈጣሪ የእስራኤል ህዝብ የመረጠው እንግዲህ ከዓለም ህዝቦች ሁሉ የተለየ እንዲሆን ነው እንጂ እንዲቀላቀል አይደለም። ስለዚህ በጣም ህዝቡ ስለተቀላቀለ ብሪት ሚላ የሚባለው ራሱ ከአብርሃም ጋር የነበረውን ቃል ኪዳን ሁሉ አቆሙ ማለት ነው። እና በሚያቆሙ ጊዜ አሮንን ላከላቸው፣ ነገር ግን ሊሰሙ አልቻሉም። ስለዚህ ምን ይላል በነቢዩ ሕዝቅኤል ምን እንደተፈጠረ? እንደሚታወቀው የመጀመሪያው ቤተ መቅደስ ከፈረሰ በኋላ እንዲሁም ከመፍረሱ 6 ዓመት አካባቢ ሲቀረው ያው ነቢዩ ሕዝቅኤል ቀድመው ተማርከው ነው የሄዱት ወደ ባቢሎን። በዚያም እንግዲህ ትንቢት ተናገረ ማለት ነው። ነቢዩ ሕዝቅኤል የተናገረው ትንቢት በባቢሎን እያለ ነው። ለዚህ ሁለቱ ነቢያቶች የተለዩ የሆኑት የተለዩ ናቸው። ሙሴ እና አሮን በግብጽ የተናገሩት ሲሆን ሕዝቅኤል ደግሞ በባቢሎን ምድር የተናገረ ነው። እንደሚታወቀው ነቢይነት የሚነገረው በእስራኤል ሀገር ብቻ ነው ማለት ነው። ምክንያቱም ቅሌታ ያለው ወይም የመገናኛ ዋይፋይ ያለው በእስራኤል ሀገር ብቻ ነው ማለት ነው። ነገር ግን በዚህ ምክንያት የእስራኤል ልጆች ምንድን ነው ያሉት? ነቢዩ ሕዝቅያስን ነቢዩ ሕዝቅኤልን የእስራኤል ሽማግሌዎች እንግዲህ በጣም ሰንሃድሪን፣ እነዚህ ትልቅ ዋና የኦሪት ኃላፊዎች ሁሉ ተማርከው ሄደው ነበር፣ ያው በባቢሎን ነበሩ። ስለዚህ እነ ነቢዩ ኤርሚያስን ቤተ መቅደሱ እንደሚፈርስ አስቀድሞ ከ5-6 ዓመት በፊት ተናግሮ ነበር። ነቢዩ ሕዝቅኤልም እንደዚሁ ተናግሮ ነበር። ስለዚህ እንደዚህ ከሆነ እንግዲህ የዓለም ፈጣሪ ከኛ ጋር ያለው ግንኙነት ምንድን ነው በማለት ነቢዩ ሕዝቅያስን ለመጠየቅ ወደ ቦታው ሄዱ ማለት ነው። የእስራኤል ዝክኔ የእስራኤል የሚባሉት። ስለዚህ ሕዝቅኤል ምዕራፍ 20:1 ላይ ጀምሮ እንዲህ ይላል፣ ባይሂ በሻና ሐሽብኢት በኻምሻ በአሳር ለኾደሽ ባኡ አናሽም ምዝክኔ እስራኤል ለድሮኦሽ ኤት አዶናይ በየሽቡ ልፋና ይላል። ይህ ማለት ነው ነቢዩ ሕዝቅያስ እንግዲህ በዚህ ቀን በ7ኛው ዓመት በ5ኛው ወር በ10ኛው ቀን እንግዲህ ማለት ትሻባ ማለት ነው። በዚያ ቀን ከመፍረሱ በ6-7 ዓመት ሲቀረው ማለት ነው የእስራኤል ሽማግሌዎች ወደ እኔ መጡ የፈጣሪን ሀሳብ ሊጠይቁ ነው። ምንድን ነው መጠየቅ የፈለጉት? እንግዲህ ቤተ መቅደስ ከፈረሰ እኛም ከተሰደን እንግዲህ ከእኛ ልክ እንደ ጎይም ህዝቦች መሆን እንችላለን የሚል ጥያቄ ነው እንግዲህ ያቀረቡት። ከዚያ በኋላ ምንድና የምንላለ የዓለም ፈጣሪ ለነቢዩ ሕዝቅኤል እንዲህ ይለዋል፣ ባይሂ ድባር አዶናይ ኤላይ ሌሞር። ከዚያ በኋላ የእስራኤል አምላክ ነቢዩ ሕዝቅኤልን እንዲህ ብሎ እንዲትናገር ተናገረው፣ ቤን አዳም ዳበር ኤት ዝክኔ እስራኤል ወአማርታ ለሄም ኮ አማር አዶናይ ኤሎሂም ሃይድሮሽ ኦቲ ሃቴም ባኢም ሃይ አኒ ኢሚዳሬሽ ላኸም ንኦም አዶናይ ኤሎሂም። እንግዲህ ይህን መልእክት የተናገረው
ለሽማግሌዎች ነው እስራኤል ሽማግሌዎች ነው ለምንድን ነው የሚለው አሁን ነሱ እንግዲህ ሊናገሩት የፈለጉት ሐሳብ እኔ አውቀዋለሁ ምን እንደማለት እንደፈለገ ነው ምን ይላላቸው በፈጣሪ በራሱ በስሙ ይምልና ሃትሽ ፖት ኦታም ሃትሽ ፖት ቤን አዳም ኤት ቱ አቦት አቦታም ሆዲኤም ואמרתה עליהם כה אמר אדוני אלוהים ביום בוחרי בישראל ואשה ידי לזרע בית יעקב ויבד עליהם בארץ מצרים ואשה ידי להם לאמור אני אדוני אלוהיכם מדברים מילון גריזלי לישראל לישראל יש דגנה נגרצ'ו לא נגדי מדברים מילאצ'ו אננתה ከኔ ጋር ለመለያየት ለመጠየቅ የመጣችሁት አንድ ቃል ኪዳን ገብታችኋል ለመለያየት መተን እናንተ እንደ ጎይም ልትሆን ፈልጋችሁ ነው እኔ ግን ከእናንተ ጋር እናንተ ቃል ኪዳን ብታፈርሱም እኔ ደግሞ ለእናንተ ጋር ቃል ኪዳን ላፈርስ አልችልም በማለት ራሱ በፈጣሪ ስም ይምላል ማለት ነው ከዚያ ማለት እንደና በምንም ተአምር እንደ ጎይም ሆነ አትችሉም በምንም ተአምር እንደ ጎይም አትችሉም እንደዚህ ምራሳችሁ ሞክራችሁ ነበር በግብጽ ራስ ምድር በግብጽ ምድር እንደ ሌሎች አህዛብ ሁሉ ለመሆን ለመከላከል ከነሱ ጋር ለመኖር ፈልጋችሁ ነበር በዚህ ምክንያት እኔ ነቢያት ላኩላችሁ እነ ሙሴ እነ አሮን ሙሴ እንግዲህ ነብይ ሆነው ከ80 አመት በኋላ ነው እንደምናውቀው በይትሮ በግጣባቂው ነበረበት ሰዓት በኋላ ከ80 አመት ነገር ግን አሮን በዚያ ከዚያ በፊት 80 አመት በፊት ነብይ ነበር ማለት ነው ስለዚህን ለእስራኤል ልጆች ነግሯቸው ነበር አቁሙ ይሄን የጣዖት አምልኮትን ብሪት ምላን አርጉ ብሎ ነግሯቸው ነበር ግን እነሱ ሊላቀቋቸው ልክ እንደ ሌሎች እንዳለ መስተቀላቀሉ ማለት ነው ልክ ዛሬ በአሜሪካ እንደሚኖሩ የተወሰኑ ይሁዶችና እንዲሁም ደግሞ በኢትዮጵያ የሚኖሩት የኢትዮጵያ ይሁዶች እንደዚሁም የተወሰኑ በመቀላቀል ማለት ነው እንዲሁም ደግሞ በአውሮፓ በተለያየ ዓለም የነበሩ ይሁዶች ደግሞ ለአሉ ህዝቦች ጋር በመቀላቀል በመመሳሰል አብረው ለመኖር ሲሉ ነው ማለት ነው ምክንያቱም ከዓለም ህዝብ ጋር ለመኖር ለመቀላቀል ለመስማማት ሲባል ልክ እነሱ ይፈልጉትን ያረጋሉ ማለት ነው የዓለም ህዝቦች ይፈልጉትን ስለዚህ አይሁድነትን ለመጠበቅ በውጭ ሀገር ሆኖ በኢትዮጵያም ሆነ በአውሮፓ በተለያየ ሀገር አይሁድነትን ለመጠበቅ ቀላል ነገር አይደለም ከባድ ነው በዘመናት ለመከላከል ብዙ ሙከራ ያደረገ ነገር ግን እዚህ ላይ እንደተጻፈው አይቀበሏችሁም ነው እናንተ ይሁድነታችሁን ቀይራችሁ ይሁዲ ላለመሆን ወይም ባሉት ዛሬ ባሉት ሃይማኖቶች ወይም ባለም ህዝቦች እንደሚኖሩት አይነት እንኖራለን ብትሉ በምንም ተአምር አልፈቅድላችሁም ነው የሚለው ያለም ፈጣሪ ከዚህ ላይ በዚህ ዝርዝር እና እንግዲህ በኦሪት ውስጥ የእስራኤል አምላክ በግብጽ እንደተገለጸላቸውና ነብይት እንደተነበያቸው አይናገርም ግን በዚሁ በነብያት ውስጥ ግን በነብዩ ስቃል ስቃል ምራፍ 20 ጀምሮ ይናገራል መጨረሻ እንደዚህ ካለባላ በምንም ተአምር አትሆንም እንደጎይም ይላል ስለዚህ እናንተ በኃይል እገዛቸዋለሁ ሳትወዱ በግድ እናንተ ቃል ኪዳን ብታፈርሱም እኔ በምንም ላፈርስ አልችልም እንደምናውቀው ከብሪት ከአብርሃም ጋር ቃል ኪዳን ገብቷል ለዘላለም ማለት ነው እንግዲህ ብሪት ሲገበል ዓለም ፈጣሪ ለዘላለም ነው እንዲሁም ደግሞ የእስራኤል ልጆች በሲናይ ተራራ እንደዚሁ ቃል ኪዳን ገብቷል መጨረሻ ደግሞ ወደ እስራኤል አገር ለመግባት እነዚህ 40ዎቹ አመታት ካለፈ በኋላና ከግብጽ ምድር የወጡ ሰዎች በሙሉ ከመጡ በኋላ ሌላ አንድ ቃል ኪዳን ገብቷል ማለት ነው ሶስተኛው ማለት ነው በፓራሻት ንጻቢም አጥም ንጻቢም በሚለው ክፍል ማለት ነው ለይ በዚህ ዓለም እንደነ ምሉ ይሄም ቃል ኪዳን እንደዚህ ጣዋት የሚያመልክ ሰው ቢኖር ወይም እንደነ ምሉ እንየው ክፍል ለዛ ለምን እንደሚል ራሱ ከእናንተ መካከል ጣዋት የሚያመልክ ቢኖር ንጻቢም ታለ ቀን ይወዚ ክፍሉን ኦ ኸታ አዶናይ ኤሎሄኑ መላህ ዓለም ሸሃ ኮል ነያ ቢዝባሩ
ታቴም ንጻቤም ሃዮም ኩልኸም ለፍኔ አዶናይ ለወኸም ራሸኸም ሽብተኸም ዘክነኸም ወሸትረኸም ኮል ኢስ እስራኤል እያንዳንዱ ሰው በዚህ እያንዳንዱ ሰው ሙሴ ከመሞቱ በፊት ቃል ኪዳን ያስገባቸውና ለዘላለም ዓለም እንዳይሻር አድርጎ ውል የተፈረሙበት ማለት ነው። ታብኸም እንግዲህ ህጻናት ጭምር ሳይቀሩ፣ ንሸኸም በጌርኻ እንደዚሁ ደግሞ ሴቶችም እንደዚሁ ደግሞ ግዩር ያደረጉት ግዩር አድርገው ወደ ይሁድን የገቡት እነሱ ሁሉ በዚህ ውስጥ አሉ። አሸ በኬረ መካኔኻ ሚኸተብ የጽኻ አስወማይም ስለዚህ እንጨት ለእናንተ የሚለቅሙት እንትን አገልጋዮች ሁሉ እና ውሃ የሚቀዱት የእናንተ አገልጋዮች በሙሉ በዚህ ውስጥ ቃል ኪዳን ገብተዋል ማለት ነው። የእስራኤል አገልጋይ የሆነ ሁሉ ጣዖት ማምለክ ክልክል ነው። እንግዲህ የሁሉ የዚህ ሁሉ መነሻ የዓለም ሰው ይሁዲ ወደ ዓለም ህዝብ ለመቀላቀል የሚፈልገው ሁቆት አጎይም ወይም የዓለም ህዝብ የሚያወጡትን ህግና ስርዓት በየጊዜው የሚቀያየርና በዚያ እንደፈለጋቸው ለመኖር ነው። ስለዚህ አላማቸውን እራሳቸው አላማ ያወጣሉ ማለት ነው። ይሁዲ ደግሞ የሚቀበለው የዓለም ፈጣሪ ይህን ዓለም ሁሉ ለዓላማ ፈጥሮታል። እያንዳንዳቸው የተፈጠርነው በሙሉ ለዓላማ ነው። ለዓላማ እስከተፈጠን ድረስ ዓላማችን የሚነግረን የዓለም ፈጣሪ ብቻ ነው። እኛ ዓላማችን ራሳችን በራሳችን ልናውቅ አንችልም። ምክንያቱም እኛ ራሳችን የምናውቀው ዓላማ ከአንድ ወር ወይም ከአንድ ቀን ወይም ከዓመት ወይም ከአስር ዓመት በኋላ የሚቀያየር ነው። እንደኛው ሀሳብ የሚስተቃየር ስለሆነ ያ ዓላማ አይባልም። ዓላማ ማለት በዚያው ቀጥታ ያለና የማይቀያየር መሆን አለበት። በዚህ ምክንያት ይህን ዓለም ሁሉ የፈጠርኩት ለዓላማ ነው። እናንተ የተፈጠራችሁት ለዓላማ ነው። ከዓለም ህዝቡ መርጬ እናንተን የመረጥኳችሁ ሁሉ ለዓላማ ነው። ስለዚህ እናንተ እንደ ሌሎች ህዝቦች መሆን አትችሉም። ወደዳችሁም ጠላችሁም እንደ ሌሎቹ አትችሉም። ስለዚህ እንዲህ ይላል በሕዝቅኤል 30 ሕዝቅኤል 20 32 ላይ ዮሲ ምን እንደሚል ኦኬ 32 ላይ ወሃኦሌ አል ሩካኸም ሃዮ ሎትየ አሸር አቴም ኦምሪም ንየ ከጎይም ከምሽብኾት ሃራጾት ልሸሬት ኤጽ በኤብን ምቷቸውም እንደሚለው እዚህ ሕዝቅኤል ምዕራፍ 20 ቁጥር 32 ላይ እናንተ በልባችሁ ሀሳባችሁ እንኳን ራሳችሁ ልክ እንደ ጎይም ዓለም ህዝቦች ሁሉ ለመሆን እንፈልጋለን ብትሉ እንደ ጎይም መሆን ፈትፈለ አቴም ኦምሪም ንየካ ጎይም እንደ ጎይም ለመሆን ፈልጋችሁ አስተካከላችሁ፣ አኖራራችሁ፣ አለባበሳችሁ፣ አነጋገራችሁ፣ አስተሳሰባችሁ ሙሉ እንደነሱ እንደ ጎይም እሆናለሁ ብትሉ ወይም እንደ ምሽፖኸት አዳም ይባላል አራጾት። እንግዲህ የዓለም ህዝቦች ከዚህ ላይ ራሱ ኦሪት ትነግርናለች። እያንዳንዱ ዓለም ህዝብ ምሽፓ ምሽፓ ቤተሰብ ቤተሰብ ነው እንጂ አንድ ህዝብ አይሆንም ማለት ነው። በምንም ተአምር አንድ ህዝብ አይደለም። የራሱ ምሽፋ አለው። ከሱ ውጭ ያለው ነገር ሌላ ጣጣም የለውም። ከጎይም ከምሽፖት አራጾት ለሻረት ተጽበይበን እነዚህ ምሽፖት አዳም የሚባለው የዓለም ህዝቦች በሙሉ ምንድነው የሚያመልኩት? የእንጨትና የድንጋይ። ይህም ራሱ እዚህ ላይ ምንድነው ነገርናል? ክርስትናና እስልምና ሃይማኖቶችም እዚህ ላይ ተጽፈዋል ማለት ነው። ራሱ በነቢይ ከዚያም በፊት በኦሪትም ተጽፏል። ከዛሬ ሙሴም በይትኻና ላይ ዛሬ ጽፏቸዋል። እነዚሁ ክርስትናና እምነቱ ስማቸው ሳይቀር ማለት ነው። ነቢዩ መሐመድ የሚባሉት ማለት ነው። እነ ኢየሱስ ሁሉ ስማቸው ተጽፏል ማለት ነው በዚያ ውስጥ። ከዚህ ላይም ደግሞ እንደዚህ በድጋሚ ከዚህ ወጥታችሁ የምትሄዱ ምንድን ነው እና ጣዖት ለማምለክ ነው ማለት ነው። እነዚህ ጣዖት ምላት ነው የዓለም ህዝቦችን ጣዖታት ለማምለክ ብትፈልጉ በምንም አልፈቅድላቸው ማለት ነው። ይህም የክርስትና ሃይማኖት እና የእስልምና ሃይማኖት እንደሚኖር ገና አስቀድሞ ቤተ መቅደሱ የመጀመሪያው ቤተ መቅደስ ከመፍረሱ ከስድስት ዓመት በፊት ትንቢት የተነበነ ነው። በእርግጥ ይህን ሙሴ ራሱ ጽፎታል ማለት ነው። ስለዚህ አዲስ ነገር አይደለም። ይህ ሁሉ በእቅድ ስላለ ነው ማለት ነው። በዓለም ፈጣሪ ይህን ብታደርጉ ይሄ ነገር አለ፣ ያንን ብታደርጉ ደግሞ ይሄ ነገር አለ ማለት ነው። ስለዚህ በዚህ ምክንያት የእስራኤል ልጆች ከይሁዲነት ወጥተው መውጣት አይችሉም ለዘላለም።
ስለዚህ ነብዩ ማን ነው ስሙ? ነብዩ በላም የመጨረሻው የዓለም ህዝቦች የጎይም ነብይ ምንድነው? ዘሁልቁ ምዕራፍ 23 ላይ ምንድነው የሚለው? ሄንአም ለባዳድ ወባጎይም ሎ ይስኮን። ይህ ማለት ነው ምንድነው? የዓለም የእስራኤል ልጆች እንደ ጎይም ከሆኑ ይጠፋሉ፣ ልክ ይሁድነታቸው ከተጠበቁ ግን ለዘላለም ይኖራሉ ሲል ነው። ስለዚህ የእስራኤል ልጅ ዋና መድኃኒቱ እንዳይጠፋ ከፈለገ ከዓለም ህዝቦች ሁሉ መለየት አለበት ነው። በማንኛውም ባነጋገሩ፣ ባለባበሱ፣ ባኗኗሩ በሁሉ ተለይቶ ለብቻው መኖር አለበት። ይህን ሲኖር ለዓለም ህዝቦች ሁሉ ይወዱታል ማለት ነው። ከእነሱ ጋር ከተቀላቀለ ግን እነሱም ይጠሩታል፣ አይቀበሉትም ነው። ስለዚህ ወደ ተለያየ ሃይማኖት እንኳን የሚገቡ ሰዎች ምንጊዜም ይህ ይሁዲ ነው በማለት ያስታውሱታል፣ አይረሱትም፣ አይረሳም ማለት ነው። ይህ እኮ አይሁድ ነው የነበረ፣ ይህ እኮ ካይላ ነው የነበረ፣ ይህ እኮ እንደዚህ ነው የነበረ ነው ራሱ ክርስቲያን ቢሆንም ማለት ነው፣ ወይም እስልምና ቢሆንም። ስለዚህ ይህ ስም በተአምር እንደማይፈቅ ከዚሁ ላይ ተጽፏል ማለት ነው። ስለዚህ ኦሪት የተጻፈው ነገር የማይቀየር ስለሆነ እያንዳንዱ ሰው ከይሁድ እስከተወለድክ ድረስ ከይሁድነት መውጣት አይቻልም። ከወጣህ ቅጣት አለው ብንፈልግ ወደድን አልወደድንም። ይህ ቃል ኪዳን የማይሻል ለዘላለም ዓለም የማይሻል ነው ማለት ነው። ስለዚህ እኛ ብንሽረው እንኳን ፈጣሪ ሊሽረው አይችልም። በኃይል በግዴታ በተለያዩ መቅሰፍቶች እንቀጣለን እንጂ ከይሁድነት መውጣት አንችልም። እሱ ብቻ አይደለም፣ ወደ ይሁድ ሃይማኖት ራሱ ግዩር አድርጎ የገባውን በሙሉ ራሱ ከገባ በኋላ መውጣት አይችልም። ለዚህ ነው ወደ ይሁድነት ለመግባት ቀላል ያለው ነው ማለት ነው። ስለዚህ አንድ ሰው በይሁድነት አንድ ጊዜ ሀብሎ ከገባ በኋላ ተመልሶ መውጣት አይችልም። ከወጣ ቅጣት አለው። ስለዚህ ሁሉ ማወቅ አለብን። ስለዚህ ለጊዜው ለዚህ ይበቃናል። ስላዳመጡ አባ ሻሎም፣ ብዙ ትምህርት አለው ግን በአንድ ጊዜ ሁሉ ማድረግ ስለማይቻል ከዚህ ላይ እናጠቃላለን። ላላችሁበት ሁሉ በያላችሁበት ሰላም፣ መልካም ሰንበት ይሁንላችሁ። አመሰግናለሁ።